እንደምን አደራችሁ? መስከረም 11 2014 ነው ዛሬ። ትላንት ከማሳ አምሽቼ ነው የወጣሁትና በጣም ደክሞኝ ነበር። በታክሲ ቅርብ ወዳለች ከተማ ሄድኩ፣ እኔ ወደ ምኖርበት ከተማ ከመሄድ በፊት እና ዋሌቴን ጣልኩት። አለ ነገሩ ከጎን ያለ ልጅ ነው የወሰደው ይመስለኛል፣ ምክንያቱም ከሱ ውጭ አልነበረም ሰው። ተመልሼ ወዲያው ነው የገባሁት ታክሲ ውስጥ፣ ታክሲ ውስጥም የለም። መናኸሪያ አካባቢ እና ገበያም ስለነበረ ትርምስ ነበር። ልጁ ወዴት እንደሄደ ጠፋ። ብቻ ዋሌቴን ጣልኩ። ወደ 1400 ወይ 500 ብር 1400 ወይ 1500 ብር አለው ውስጡ። ግን አበሳጨኝ፣ መንጃ ፍቃዴ ነው እንግዲህ። አዲስ አበባ ስሄድ አወጣለሁ፣ ተስፋ አለኝ እንደማያለፉኝ። አሁን ማሳ ከመግባቴ በፊት ወደ ትላንት የገዛ ነው ችግኝ አለ፣ እሱን የተወሰነውን አንስተን ወደ ማሳ ልናመጣ ወደዛ እየሄድኩ ነው። በሌ ኦልሬዲ እዛ ሄዶ አስለቅሞ ምናምን ይኸው በርቀት ይታየኛል። እዛ ጋር በማዳበሪያ እያስደረገ ነው። እሱን ይዘን ወደ ማሳ እንመለሳለን። አንድ ሁለት ማዳበሪያዎችን ጠቅጥቆ ነው የጠበቀኝ። ከዚህ በኋላ የሚነቀሉ አሉ፣ እዛ ጋር ሴቶቹ እየነቀሉ ነው። ሁለቷን ማዳበሪያ ላቅናት እዛ እንዳይቸገሩ ተካዮች ከሪ እንሰራለን። ስድስት ሰዓት ከሀያ ነው አሁን። ኦልሞስት እየጨረስን ነው። ሴቶቻችንም ገና አሁን ነው የሄዱት መንቀሉን ጨርሰው። በዚሁ ይህንን ልከን እኛ ወደ ማሳ ምግብ ለማምጣት እንሄዳለን ወደ ከተማ። አሁን 8 ሰዓት ሆኗል። ገና ወደ ማሳ መምጣታችን ነው። ሴቶቹ ሰራተኞች ወጡ ለምሳ፣ እኛ ዘግይተን ነው የመጣ ነው። እዛ በቃ ነቀላው ምሳ ማምጣቱ ምናምን ጊዜ የፈጀብን፣ ገና አሁን ነው የደረስነው ማሳ። እስቲ ምን ያህል እንደተከሉ ወደ ታች ወርደን እንመለከታለን። የከሰዓት እና ምንም በቃ ተጠርጓል የተባለው ወይ ምንም አልተጠረገም። አዩ እንደ አዲስ እየፈጉ ነው ያሉት እንስቶቻችን። ያው የተከሉ እንስቶቻችን እንደዚህ የተነቋቆሩ ነው የሚሰሩት። አሁን 10:30 ሆኗል። አዲስ ቦይነች በዚህ በኩል ለያኛው ጠጥቶ ተተክሎ አልቋል። አሁን በዚህ በኩል ያለውን ደግሞ ለመትከል እንደ አዲስ ውሃ የመጣ ነው። አዲስ ቦይ ነው። በዚህ ያደርግና ይህንን ማሳ ያጠጣል። ሴቶቻችን ጨርሰው ምን ልስራ እያሉ ነው። እዚህ ጋር ቆሞ ውሃችን ገና ስለሆነ ነው። ውሃው ደርሶ ተከላ ጀምረዋል። 11 ሰዓት ሆኗል። አሁን እና ትላንት የጣልኩትን ዋሌቴን እንደው መንጃ ፍቃዴን ሰው ይደውላል ብዬ እስካሁን ተስፋ እያደረኩ ነበር፣ ግን ምንም ስልክ አልተደወለም። አሁን 12 ከሩብ ነው። በቃ እየጨረሱ ነው። እዚህ ተጣጥበን መውጣት ነው ከማሳ። ሰላም ለምድራችን።